በኢትዮጵያ ባለፉት ዓመታት የነበረው የፖለቲካ አለመረጋጋት በማዕድንና ነዳጅ ዘርፉ ላይ ጫና መፍጠሩ ተገለጸ። በዘርፉ የዕውቀት ውስንነት በመኖሩ የአቅም ግንባታ ሥራ መስራት እንደሚገባም ተገልጿል። በቴሌ ማሻግሬ በኢትዮጵያ የነዳጅ ምርት ፍላጎት እየጨመረ ቢመጣም ኢንዱስትሪውን የሚመራና የሚያስተዳድር ሀገራዊ የነዳጅ ስራዎች ፖሊሲ ያልነበረ በመሆኑ ዘርፉ በቆየ ህግና መመሪያዎች ሲመራ ቆይቷል። ታዲያ በዚህ ዘርፍ ላይ ግልጽ ፖሊሲ ማስቀመጥ ለመንግስት፣ ለግሉ ዘርፍ እንዲሁም ለባለድርሻ አካላት የጋራ ተጠቃሚነት አስፈላጊ መሆኑ ይነሳል። ይህን አስመልክቶ አዲስ የተዘጋጀው በሚገኘው የማዕድንና ነዳጅ ረቂቅ ፖሊሲ ላይ የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማና የገንዘብ ሚኒስትሩ አህመድ ሽዴን ጨምሮ የዘርፉ ባለሙያዎች በተገኙበት የምክክር መድረክ ተካሂዷል። የተዘጋጀው የሚገኘው ይህ የማዕድንና ነዳጅ ፖሊሲ ወደ ማዕድን ፍለጋ ስራ የተሰማሩ ኩባንያዎችን ችግር እንደሚፈታ ኢንጂነር ታከለ ኡማ ተናግሯል። ፖሊሱ ሁለት ነገሮችን ነው የፈታው። አንደኛው ከዚህ በፊት ወደ ልማት የገቡ ወደ ፍለጋ የገቡ ተቋማትና ካምፓኒዎች ላለው ችግር በተሻለ መልኩ ይቀርፋቸዋል። ሁለተኛ ግን ከዚህ በኋላ ለሚመጡት ካምፓኒዎች ደግሞ የተሻለ መንገድ ያመቻቻልና በክልሎች ደረጃ አየናቸው። ከክልሎች ጋርም ተነጋግረን በክልሎች ደረጃ የፈታናቸው አሉ። ህግ ደግሞ የሚያስፈልጋቸው ነገር አለ። አንዳንድ ደግሞ አሰራር የሚያስፈልግበት ነገር አለ። ስለዚህ ፌዴራል መንግስትና ክልል ከክልልም በታች ወረዳ በወረዳ ዙሪያ ያሉ ማህበረሰብ አንድ ላይ ከተቀናጀንና ልማቱ ስለምንፈልግ በዚህ ደረጃ ከመረን ሀገራችን እንደተባለው አምስት የኢኮኖሚክ ዋልታዎቹ አንዱ ማይኒንግ ስለሆነ የተሻለ ሀገር የተሻለ ብልጽግና ይመጣል የሚል ተስፋ አለ። ይህ ፖሊሲም ከውይይቱ የተገኙ ግብዓቶች ተጨምረውበት ለሚኒስትሮች ምክር ቤት እንደሚላክም ኢንጂነር ታከለ ገልጸዋል። ከዚህ በፊት በሀገሪቱ ተፈጥሮ የነበሩ የፖለቲካ አለመረጋጋቶች በዚህ የማዕድንና ነዳጅ ምርት ውጤታማነት ላይ ችግር ፈጥሮ እንደነበረም ነው ሚኒስትሩ የገለጹት። በክልል ደረጃ ከክልልም በታች ወረዳዎች በወረዳ ዙሪያ ያሉ ማህበረሰብ የራሱ ሀብት የራሱ ኢንቨስትመንት አድርጎ እንዴት እንደሚያስብ እንዴት እንደሚሰራ የህግ ማሻሻያዎች አሁንም ያስፈልጋሉ። አሁን ያለው ህግ የፍሪ ሼሩን ፌዴራል መንግስት ነው የሚወስደው። ተጨማሪ ፖሊሲ ዶክመንት ላይ ያስገባን ያለ ነው እና ዛሬም ተጨማሪ ሀሳብ ያገኘንበት በአዋጅም የምናስተካክለው ወረዳ ራሱ ማዕድናት ያሉበት ወረዳ እና እዛ ያለው ማህበረሰብ ቀጥታ ተጠቃሚ የሚሆንበትን ስርዓት የፖሊሲ ማዕቀፍ አዘጋጅተናል። የዘርፉ ባለሙያዎች በበኩላቸው በፖሊሲ ውስጥ ቢካተተሏቸውን ሀሳቦችና አስተያየቶችም ሰጥተዋል። ድፍድፍ ነዳጁ ሲወጣም አሁን ለሱ አዲስ ነገር ያስፈልጋል ከምንል ፖሊሲው በደንብ ከድፍድፍ ነዳጅ ጋር ተያይዞ ያለውን ጥቂት ነው ያለን ብሎ ወይ ደግሞ ምልክት ነው ያለው ተብሎ መቀመጥ ሳይሆን ያለበት ቢወጣ ይሄ ነገር ሊወጣ ስለሚችል የተለያየ ቦታ እየታየ ስላለ እሱ ጋር የተያይዞ የሚያስፈልገው ፖሊሲው ጠቅላላ ተወጥቶ መቀመጥ አለበት። በዚህ በብረት በኩል እኔ ትልቁ የሀገራችን የጎን ውጋት ብረት ነው። ብረት ላይ የብረትን ጉዳይ ነቅሶ ማውጣት አለበት። ይሄ ፖሊሲ ዝቅተኛ የሆነ እውቀት ነው ያለው በዚህ ዘርፍ በሀገራችን ነጎሸትም ለማድረግ ጭምር ሬጉሌት ለማድረግም ጭምር ኮምፕሌክስ የሆኑ የማዕድን ፍለጋዎች የዴቨሎፕመንት ጉዳዮች ከፍተኛ የሆነ የህግም የቴክኒካል የዘርፉ እውቀት እንዲሁም በዓለም አቀፍ ደረጃ ገቢ ሰንሰለቱ ላይ ያለውን ዝርዝር እውቀት የሚጠይቅ ስለሆነ የኔጎሽሽን አቅሙም ዝቅተኛ ነው በሀገር ደረጃና እዛ ላይ የዩኒቨርሲቲዎቻችን ወይም የስልጠና ተቋሞቻችን የአቅም ግንባታ ጉዳይ እጅግ በጣም ጎልቶ መውጣት አለበት። ይህ ፖሊሲ ከ20 እስከ 25 ዓመት ድረስ እንዲያገለግል ተደርጎ የተዘጋጀ መሆኑን የተገኘው መረጃ ያመለክታል።